እግዚአብሔር ይመስገን you know በአለማችን ላይ ትልልቅ incidents በዚህ ዓለም ላይ notice ከሚደረጉ ነገሮች እነማን ናቸው ቢባል ለምሳሌ ሁለተኛ ዓለም ጦርነት አንደኛ ዓለም ጦርነት notice የሚደረጉ ትልልቅ incidentsዎች ናቸው አይደል ነው እነዚህ incidents ሌላም ሌላም ነገር ማለት ይችላል ለምሳሌ የኖህ ጥፋት ውሃ በሎጥ ዘመን የሆነውን ሰዶምና ገሞራ ላይ የሆነው ነገር እነዚህ historical judgments የማይረሱ ታሪካዊ ነገሮች በአለማችን ላይ እንዳሉ ሁሉ በመንፈሳዊ ዓለም ላይ እንደዚሁ notice የሚደረጉ በሰማይም በመድረም በዩኒቨርስ በመንፈሳዊም ዓለም በቁሳዊም ዓለም notice የሚደረግ መደረግ ያለበት ነገር ምንድነው የመጀመሪያው ካላችሁ የእግዚአብሔር ልጅ ሞት ነው ያ ማለት የእግዚአብሔር ልጅ ነው ያልኩት ይሄ የእግዚአብሔር ልጅ ማን ተብሎ ይጠራል በሌላ ቋንቋ የሰው ልጅ ኢየሱስ ክርስቶስ ራሱ ነው የሰው ልጅ ያለባቸው ቦታዎች ሁሉ የሰው ልጆችን የሚወክል ቋንቋ ነው ለምን ስለ አንድ ተናገረ ካላችሁ እግዚአብሔር በአንድ ቋንቋ ነው የሚያወራው በመሰረቱ በአለም ላይ ሁለት ሰው ብቻ ነው የሚታወቀው በአሁን ሰዓት ሁለት ሰው የሚታወቅበት ምክንያት የዳነና ያልዳነ በአሮጌው አዳምና በኋላኛው አዳም የሚታወቁ ስለዚህ ሁለት ሰው ነው የሚያውቀው እግዚአብሔር ራይ ግን ኢየሱስ ክርስቶስ ስለ አንድ ሰው እንጂ ተናገረ ስለ ሁለት ሰው አልተናገረም ከተናገራቸው ንግግሮች የሰው ልጅ ሲመጣ የሰው ልጅ ማን ይሉታል የሰው ልጅ ይሰቅሉታል ለምን ተርድ ፐርሰን የሚያወራው ግን ተርድ ፐርሰን ሲንጉላር የሰው ልጅ ይሰቅሉታል ያዋርዱትማል እንዴ ስለ ራሱ የሚያወራ ከሆነ ይሰቅሉኛል ያዋርዱኛል ለምን አይለንም ኢየሱስ ነገር ግን ለምን እንደው እንደ ተርድ ፐርሰን የሚያወራው ለምንስ ነው ስለ አንድ ሰው የሚያወራው የሰው ልጅ በሙሉ በዚህ ሰው በኩል ነው የሚገለጠው ስለ ሁላችንም የሚናገርበት ቋንቋ ነው ራይት እግዚአብሔር ይባረክ በአለም ላይ ከተከናወኑት ክንዋኔዎች ውስጥ የሰው ልጅ የሞተበት ቀን የመጀመሪያው ዓለምን ሰማይና ምድርን ያናወጠ ክስተት ነው ያ አዳምና ሔዋን ኃጢያት ሰርቶ የሞቱበት ቀን ነው እነሱ ቢጠየቁ ብዙ ነገር ላይ ገባቸው ይችላል ነገር ግን ሰማይን ምድርን ኮስት ያደረገ ራሱ እግዚአብሔርን ያናወጠ ቀን ነው እንዴት ነው ያናወጠው እግዚአብሔር ልጁን ልጆቹ ናቸው የሞቱበት ልጅ ሞቶበት ምንም አላለም እንዳትሉኝ ኮስትም አርጎታል ውድ ህይወቱን ራሱ እግዚአብሔር አባታቸው በስጋና በደም ልጆቹ በስጋና በደም እንደሚካፈሉ ኦኬ ሁለተኛው የዓለማችን ኢንሲደንት ምንድነው የሰው ልጅ እንደገና በመድር ላይ መታየቱ ነው ያ ሆኖ ማቼ ነው ያ ጊዜ ኢየሱስ ክርስቶስ ይወለድ የእግዚአብሔር ልጅ የሰው ልጅ በመድር ላይ ለመጀመሪያ ጊዜ ከብዙ ሺህ ዓመት በኋላ ታየ ከ33 ዓመት ተኩል በኋላ የሰው ልጅ እንደገና ተሰቀለ ሞተ እንደገና ሶስተኛው ዓለም አቀፍ ኢንሲደንት አራተኛው ክስተትስ ምንድነው የሰው ልጅ እንደገና ተመልሶ በመድር ላይ ታየ እንደ በኩር አራት ክስተቶች አልነገርኳችሁ አራቱም ስለኔና ስለናንተ ነው የሚያወሩ ስለ ኢየሱስ እንዳይመስላችሁ ኢየሱስ የሆነውን ሁሉ የሆነው እኛ በርሱ ሆነን እሱ የሆነው እንዲሆን ነው ኢየሱስ ተሰቀላል ለሚባለው በዚህን ቀን እኔና እናንተ ተሰቀልንበት ቀን ነው አክቹዋል መሰቀል ምስማርኛ ላይ ማረፍ ስለማይችል በርሱ ሆነን እንሰቀል ዘንድ አንድ መሰቀያ ፈቃደኛ የሆነ ሰው ወደዚህ ዓለም መጥቶ ነበር ያ ሰው ከእግዚአብሔር ዘንድ የተገለጠ ሰው ነበር ያም የገሊላ ሰው ኢየሱስ ክርስቶስ ይባላል እግዚአብሔር የተመሰገነ ይሁን ኦራይት ዘሌዋውያን መጽሐፍ ካነበብኩ ራስ ቆየው በጣም አሰልቺ ነው ስታነቡት ምክንያቱም ዘር ሀረግ ነው የሚቆጥረው ከባድ ነው ምዕራፍ 16 በቅርቡ አንብቦ የሚያቀሰው አለ ዘሌዋውያን ከመጽሐፍ ቅዱስ በጣም አሰልቺ መጽሐፍ ብዙ ሰው የሚዘለው መጽሐፍ እሱ ነው እኔ መሐሌ ዘሰለሞንም አዲስ ክርስቲያን ሆኜ አንድ ዙር አንብቤ ያለው ደግም ያንብቤው አላቀም የማይገባኝ አንዱ እሱ ነው ግን ኢትስ ኦኬ እዛ ላይ ተመራምሩ ሰዎች ስጠይቅ ስለ ፍቅር ነው የሚያወራው ሲሉኝ ስለምን ፍቅር ብዬ ስጠይቅ ስለ እግዚአብሔርና በክርስቶስ ኢየሱስ ስለተገለጠው ፍቅር ነው ተባለ እግዚአብሔር የተመሰገነ ይሁን እኔ እዛ ጋር ስለ እግዚአብሔር ፍቅር ሞር አንብቤ ከሚገባኝ ኤፌሶንን መጽሐፍ ባነብ ሞር አንደርስታንድ አደርጋለሁ በቀጣለም ኤፌሶን አላነብም ግን የቅኔ መጽሐፍ ስለሆነ ትልልቅ መገለጥ ያገኙበት ሰዎችም ስላሉ እግዚአብሔር ይባረክ ለምሳሌ ወደ ዘሌዋውያን ብዙ አይመራኝም እኔ ለምን ከባድ ስለሆነ ነው ብዙ ምስጢር ያለው መጽሐፍ ነው
እስቲ ዛሬ ላምብላችሁ ጉድ ዘሌዋውያን ምዕራፍ 16 ቁጥር 6 አሮንም ለእርሱ ያለውን ኃጢያቱን መስዋዕት ወይፈን ያቀርባል ራሱም ለቤተሰቡም ያስተሰርያል ሁለቱንም አውራፍ የሎች ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል ሁለት ምን ሁለት አውራፍ የሎች በጎች አይደለም ፍየሎች አሮንም በሁለቱ ፍየሎች ላይ እጣ ይጥልባቸዋል እጣ ይጣልባቸዋል እነዚህ ፍየሎች ላይ Have you ever heard of the scapegoat? ስለ scapegoat ወደ ምድረ በዳ ስለሚለቀቅ ፍየል ይሰማሱ አለ ብዙ ሰዎች አያወሩም ስለሱ ለምን እንደሆነ አላውቅም እጣ ይጣልባቸዋል ተመልከቱ አሮን በሁለቱ ፍየሎች ላይ እጣ ይጥልባቸዋል አንዱንም እጣ ለእግዚአብሔር መስዋዕት ሆኖ ይሰዋል ይሄኛው ሌላኛው እጣ ለሚለቀቅ አሮን የእግዚአብሔር እጣ የሆነበትን ፍየል ያቀርባል ስለ ኃጢያትም መስዋዕት ያደርጋል የመለቀቅ እጣ የሆነበትን ፍየል ያስተሰርይበት ዘንድ ለመቃጠል ለመለቀቅም ወደ ምድረ በዳ ይወስደው ዘንድ በሕይወት በእግዚአብሔር ፊት ያቆመዋል እግዚአብሔር ተመሰገነ ይሁን ሁለት አውራፍ የሎች ያመጣና አንደኛው ለእግዚአብሔር መስዋዕት የሚሆን ነው እጣ ይጥሉባቸውና እጣ የደረሰው ምን እንደሚሆን ታውቃላችሁ ወደ ምድረ በዳ ይለቀቃል ምድረ በዳ ሲባል በታሪክ አውሬዎች የሞሉበት ስፍራ አንበሶች ድብ ሄዶ የማይመለስበት ያለ እርዳታ በሚቀርበት ስፍራ ላይ ይለቀቃል Can you imagine ይህ ፍየል ያለ እርዳታ ደርሶ የሚያድነው በሌለበት ስፍራ ብቻውን ወደ ምድረ በዳ ይለቀቃል አውሬዎች ባየር ላይ የሚቦጫጭቁት ነው በጣም ያሳዝናል ነገር ግን ወደ ምድረ በዳ ከመወሰዱ በፊት ሊቀ ካህኑ ይመጣና እጆቹን ይጭንባቸው ላው ላይ ከጫነ በኋላ የእስራኤላውያንን ኃጢያት በሙሉ ትራንስፈር ያደርግበታል ካደረገ በኋላ ወደ ምድረ በዳ ይለቀዋል ድምጽ ይሰማል ዘኋላ ጥሩ ነው All right, እግዚአብሔር ተመሰገነ ይሁን ሶስተኛ ጊዜ ነው ዝናብ ሲያጋጥመኝ ዝም በረከት ይዤ ነው መጣው ማለት ነው እግዚአብሔር ተመሰገነ ይሁን ኦኬ ድምጽ የሚሰማችሁ ከሆነ ማስተማር እንቀጥላለሁ ሰላም ነው ዘኋላ All right ወደ ምድረ በዳ የሚለቀቀው ፍየል የማን ምሳሌ መሰላችሁ የጌታችን የኢየሱስ ክርስቶስ ምሳሌ ነው ስለ በግ እንጂ ስለ ፍየል አይልም ምንድነው የምታወራው ብትሉ ኢየሱስ የእግዚአብሔር በግ ነው የእግዚአብሔር በግ የጻድቃን የቅዱሳን ምሳሌ ነው ማቴዎስ ወንጌል ምዕራፍ 25 ላይ ማንበብ ትችላላችሁ በጎቹም በቀኙ ፍየሎቹም በግራ ካቆማቸው በኋላ ይላል ፍየሎቹ የኃጢአተኞች ምሳሌ ሲሆኑ በጎቹ ደግሞ የቅዱሳን ምሳሌ ናቸው ኢየሱስ ክርስቶስም የእግዚአብሔር በግ ተባለ እንጂ የእግዚአብሔር ፍየል አልተባለም እንዴት ነው ፍየሉ ይህ አውራ ፍየል የኢየሱስ ምሳሌ የሚሆነው በሶስቱ ቀናት ኢየሱስ ክርስቶስ ከጌቴሰማኒ ጀምሮ የኔና የናንተን ኃጢያት የተሸከመበት እንደ አንድ ኃጢያተኛ በእግዚአብሔር ፊት የታየበት ጊዜ ነበር በገዛ ፈቃዱ ራሱን አሳልፎ በሰጠበት ጊዜ ጌታችን ኢየሱስ ክርስቶስ ኃጢያተኛ ሳይሆን ኃጢያት ነው የሆነው በዛን ሰዓት ያለ እርዳታ የሚረዳው ሳይኖር ብቻውን የቀረበት ጊዜ የዚህ ወደ ምድረ በዳ የሚለቀቀው የፍየሉ ምሳሌ ነው ሰአሜን መዝሙረ ዳዊት ምዕራፍ 22 ይህን ክፍል ባነበው ደስ ይለኛል ሁላችሁም የምታውቁት ነው አምላኬ አምላኬ ለምን ተውከኝ እኔን ከማዳን ከጩኸቴ ሩቅ ነህ አምላኬ በቀን ወደ አንተ ጣራለሁ አልመለስክልኝም በሌሊትም እንኳን እረፍት የለኝም በእስራኤል የተመሰገንክ አንተ ግን በቅድስና ትኖራለህ አባቶቻችን አንተን ተማመኑ ተማመኑ አንተም አዳንካቸው ወደ አንተ ጮሁ አመለጡም አንተ
አንተን ተማመኑ አላፈሩም እኔ ግን ትል ነኝ ሰው ማይደለሁም የሰው ማላገጫ በህዝብም ዘንድ የተናቅኩ ነኝ የሚያዩኝ ሁሉ ይላገዱብኛል ራሳቸውንም እየነቀነቁ በከንፈሮቻቸውም እንዲህ ይላሉ በእግዚአብሔር ተማመነ እርሱም ያድነው ቢወደውስ ያድነው አንተ ግን ከሆድ አውጥተኛልና ከናቴም ጡት ሳለሁ ባንተ ታመንኩ ከማህፀን ጀምሮ ባንተ ላይ ተጣልኩ ከናቴ ሆድ ጀምሮ አንተ አምላኬ ነህ ጭንቅ ቀርባለችና የሚረዳኝም የለምና ከኔ አትራቅ ብዙ በሬዎች ከበቡኝ የሰቡ ፍሪዳዎችም ያዙኝ እንደ ነጣቂና እንደሚጮህ አንበሳ በላይ አፋቸውን ከፈቱ እንደ ውሃም ፈሰስኩ አጥንቶቼም ሁሉ ተለያዩ ልቤ እንደ ሰም ሆነ በአንጀቴ መካከል ቀለጠ ኃይሌ እንደ ገል ደረቀ በጉሮሮዬም ምላሴ ተጣንጋ ወደ ሞትም አሸዋ አወረድከኝ ብዙ ውሾችም ከበውኛልና የክፋተኞቹን ጉባኤ ያዘኝ እጆቼና እግሮቼንም ቸነከሩኝ አጥንቶቼም ሁሉ ተቆጠሩ እነርሱም አዩኝ ተመለከቱኝም ልብሶቼን ራሳቸው ተከፋፈሉ በቀሚሴም ላይ እጣ ተጣጣሉ አንተ ግን አቤቱ ከእኔ አትራቅ ክብር ለእግዚአብሔር ይሁን ይሄ ያነበብኩላችሁ ክፍል ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ ስለሱ የተተነበየ ትንቢት ነው የስኬፕ ጎት ታሪክ እዚህ ጋር መታችሁ ማየት ትችላላችሁ ወደ ምድረ በዳ የሚለቀቀው የፍየሉ ታሪክና ይህ ያነበብኩላችሁ ያለ እርዳታ የቀረው ኢየሱስ ክርስቶስ አብ እንዳይረዳው ኃጢአት የሆነው ኢየሱስ ክርስቶስ ይህ ታሪክ ሁለቱ አንድ ናቸው ስለዚህ what happened በዚህ ቀን ምንድን ነው የተፈጠረው crucifixion ወይም ደግሞ የኢየሱስ ክርስቶስን ስቅላ ስታስቡ ምንድን ነው የሚመጣላችሁ really ኢየሱስ ክርስቶስ ሞተልኝ የሚለው ቋንቋ በቂ ነው ወይ ላንድ ዳግም ለተወለደ ሰው ኢየሱስ ሞተልኝ ይሄ በቂ ቋንቋ አይደለም ኢየሱስ ሞተልኝ ብቻ አይደለም አንተ በርሱ ሆነ የሞትክበት ቀን ነው ሳሜን እስቲ ሁላችሁም ዮሐንስ ወንጌል ምዕራፍ 12ን አውጡልኝ ዮሐንስ ወንጌል ምዕራፍ 12 ኦኬ ቁጥር 31 አሁን የዚህ ዓለም ፍርድ ደርሷል ኢየሱስ ክርስቶስ ነው የተናገረው አሁን የዚህ ዓለም ፍርድ ደርሷል አሁን የዚህ ዓለም ገዢ ወደ ውጪ ይጣላል ምን አገናኘው ምን ማለት ነው የቋንቋ ጌታ ኢየሱስ አሁን የዚህ ዓለም ፍርድ ደርሷል አለ ዓለም የሚፈረድበት ሰዓቱ ደርሷል ካውንት ዳውን ታች ጫፍ ላይ ደርሷል እንደዚህ አለ አሁን የዚህ ዓለም ፍርድ ደርሷል አሁን የዚህ ዓለም ገዢ ወደ ውጪ ይጣላል እኔም ከመድር ከፍ ከፍ ያልኩ እንደሆነ ሁሉን ወደኔ ስባለሁ በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ እንግዲህ ህዝቡ እኛስ ክርስቶስ ለዘላለም እንዲኖር ከህጉ ሰምተናል አንተስ የሰው ልጅ ከፍ ከፍ ይል ዘንድ እንዳስፈልገው እንዴት ትላለ ይህ የሰው ልጅ ማን ነው ብለው መለሱለት ይህ የሰው ልጅ ማን ነው ማን ነው የሰው ልጅ ወደ ላይ ከፍ ከፍ ባልኩ ጊዜ ዓለምን ሁሉ ወደ ራሴ ስባለሁ የሰው ልጅን ይሰቅሉታል የሰው ልጅ ከፍ ከፍ ይላል ብሎ ሲናገር ይህ የሰው ልጅ ማን ነው አሉት ማን ነው የሰው ልጅ ይህ የምታወራው ሁሌ የሰው ልጅ ይያልክ እንደ ሶስተኛ ሰው የምታወራው ይህ የሰው ልጅ ማን ነው ይሄንን ኢየሱስ አይሆን የጠየቀው ደቀ መዛሙርቱም አይደሉም የሰሙት አይሁዳውያን ናቸው የጠየቁት ሌላ ቦታ ደግሞ ጌታችን ኢየሱስ ክርስቶስ የሰው ልጅ ማን ይሉታል የሚል ጥያቄ ጠይቋል ማን ይሉታል የሰው ልጅ ማን ነው የሰው ልጅ
አንዳንዶች መጡና ኤልያስ ነው አሉት። አንዳንዶቹ ኤርሚያስ አሉ። አንዳንዶቹ ከነቢያት አንዱ ነው አሉት። ጴጥሮስ በመንፈስ ቅዱስ ኢንፍሉዌንስ ሆኖ ቀረብ ባለና የሰው ልጅ ማን ነው ብለ ለጠየቀው ጥያቄ እሱ ማን ነው አላቸው? የእግዚአብሔር ልጅ ነው አላቸው። ክርስቶስ የእግዚአብሔር ልጅ ለጠየቀን ጥያቄ እርሱ የእግዚአብሔር ልጅ ነው። እስቲ የእግዚአብሔር ልጅ ነው በሉ። የሰው ልጅ በሉ የእግዚአብሔር ልጅ ነው። ያገኘነው ትልቁ መገለጥ ይህ ነው። እግዚአብሔር ተመሰገነ ይሁን። እዚህ ጋር መናገር የፈለኩት ብዙ ሰዓት ሳላቆያችሁ መልእክቴን ኮንክሉድ አድርጌ ለመውረድ እኛም ቀጣዩን በዝማሬ ሴሌብሬት እንድናደርግ What happened when Jesus was crucified on the cross of Calvary? በመስቀል ላይ ሲሰቀል ምንድነው happen ያደረገው? እዚህ ያነበብኩላችሁ ክፍል ለዮሐንስ ወንጌል ምዕራፍ 12 ላይ እኔ ወደ ላይ ከፍ ከፍ ባልኩ ጊዜ ዓለምን ሁሉ ወደ ራሴ እስባለሁ አለ ኢየሱስ ክርስቶስ። ዓለም ሁሉ ከኢየሱስ ክርስቶስ ጋር ተሰቀለ። ገና የሚወለዱትን ሳይቀሩ potentially everybody was crucified with Jesus. ስለዚህ በመንፈሳዊ ዓለም እውነታ ኢየሱስ ሳይሆን ተሰቀለው እኛ ኃጢያተኞቹ ነን የተሰቀልነው ማለት ነው። actual ስቃይ ምስማሩ የበሳሳው ግን የዛን ሰው እጅና እግር ነው። የተወጋው ጎን የኢየሱስ ክርስቶስ ጎን ነው። የሾህ አክሊል የተደፋበት የጌታችን የኢየሱስ ክርስቶስ ራስ ነው። የጌታችን የኢየሱስ ክርስቶስ ስቃይ እንደምታስቡት ቀላል አይደለም። ታስታውሱ እንደሆነ ገና ጌቴሰማኒ ያለ ሲጸልይ 3 ዋና ዋና ነገር ተናገረ። አንደኛ ይጨነቅ ነበር ተብሎ ተጽፏል። ጭንቀት ኢየሱስ ላይ ታይቷል። ይህ የኃጢያት ውጤት ነው። ኃጢያት አልሰራም። ኃጢያት የሆነው ኢየሱስ ለመጀመሪያ ጊዜ ተጨነቀ። አትጨነቅ ተብሎ ተጽፏል። ራሱ ሲጨነቅ አገኘውት። ምን ይሻለናል? የተማመንበት የተደገፍንበት መሲሐችን ነው ያልነው ለብዙ ዘመናት ለጭንቀታችን መፍትሄ ያደረግነው ሲጨነቅ ካያችሁት What would you say? መጨነቅ ብቻ አይደለም ይፈራም ነበር ተብሎ ተጽፏል። ዋናችንና ማስተራችን ጀግናችን የይሁዳ አንበሳ ሲፈራ ካያችሁት ሲፈራ ከተገኘ What would you say? መፍራት ብቻ አይደለም ይደነግጥም ነበር ተብሎ ተጽፏል። ድንጋጤ ወደ አንተ አትቀርብም ተብሎ ተጽፎ ነበር። ማስተራችን ራሱ ሲደነግጥ ታይቷል። ይፈራ ነበር፣ ይጨነቅ ነበር፣ ይደነግጥም ነበር። ድንጋጤ ፍርሃትና ጭንቀት በሱ ላይ ታይቶበታል። ለመሆኑ ምን የሚያስጨንቅ ነገር መጣ? ምን የሚያስደነግጥ ነገር መጣ? ምን የሚያስፈራራ ነገር መጣ? በእውነት መስቀል ነው ወይ ያን ያህል ያስጨነቀው? ምስማሩ ነው ወይ ያን ያህል ያስፈራራው? ከምስማር የሚያልፍ ነገር በዛ ስፍራ አለ። ጌታችን ኢየሱስ ክርስቶስ ስለኛ ኃጢያት ሆነ። አንድ በሉ አንድ ራይት። ኃጢያት ከሆነ በኋላ እንደ አንድ ኃጢያተኛ ኢየሱስ ክርስቶስ ኃጢያታችን ተቀብሏልና ወስደው ሰቀሉት። ስንት? 2 የሄደባቸው ስቴፖች በደም መቁጠር አለብን። በሶስተኛ ደረጃ ኢየሱስ ክርስቶስ በመስቀል ላይ ከሶስት ሰዓት በኋላ ሞተ። 3 ሞቶ አልቀረም፣ አውርዶ ቀበሩት። 4 ከቀበሩት በኋላ ኢየሱስ ክርስቶስ ወደ ሲኦል ወርዷል። Why did he go to hell? ለምንድን ነው ወደ ሲኦል የወረደው ኢየሱስ? እኔና እናንተ እዛ ስላለን ነው። አንድ የማያምን ሰው አድራሻው የት ነው ቢባል አዲስ አበባ እንዳይመስላችሁ። የማያምን ሰው ዳግም ያልተወለደ ሰው በሆነ አጋጣሚ ካገኛችሁት የዛ ሰው አድራሻ ኦሬዲ ሲኦል ውስጥ ነው ያለው። ሲኦል ማለት በእሳት መጠበስ ማለት ሳይሆን እግዚአብሔር በሌለበት ስፍራ መገኘት ማለት ነው። እግዚአብሔር በማይገኝበት ስፍራ ከመገኘት በላይ የሚያስፈራ ዘግናኝ ስፍራ የለም። ሲኦል ሲባል ሰው ሊገባው በሚችል በምሳሌ እሳት ተብሎ ይነገረን እንጂ በመሰረቱ ናቹራል እሳት መንፈስ አያቃጥልም። ሲኦል ማለት ተስፋ በማይገኝበት ብርሃን የማይታይበት ህይወት የሚባል ነገር ዝር የማይልበት የሚረዳ መልአክ የማይገኝበት የሚታደግ መንፈስ ቅዱስ የሌለበት የሰው ዘር በማይገኝበት እግዚአብሔርና እግዚአብሔራዊ ሽታ በማይኖርበት
በዛ ስፍራ መገኘት ማለት ነው that's what hell is all about so what's your limit simotu sayhon getan e mike yaltekebele so already hell ust ne yallo tiyaqel teikachu በሚያምን አይፈረድበትም ተብሎ ተጽፏል በሚያምን የማይፈረድበት ከሆነ በማያምን ግን መቼ ነው የሚፈረድበት tell me መቼ ነው speak it out መቼ ነው የማያምን ሰው already ፍርድ ውስጥ ነው ያለው በሌላ ቋንቋ ሲኦል ማለት የማያምን ሰው inside of him የሚያልፍበት ህይወት ማለት ነው በስጋ ሰዎች ክራባት አስረው ቢሄዱ ዝናብ በሚዘንብበት በቀዝቃዛ ቀን በቆሎ ጠብሶ ቁጭ ብሎ ጋቢ ለብሶ ኢንጆይ ባረጉ በስጋ ቢዝናኑ ውስጣቸው ግን የነፍስ ስቃይ ላይ ነው ያለው የነፍስ ስቃይ ተብሎ ተጽፏል የማያምን ሰው ስጋው ስለሚኖር ውጫዊ ነገሩ አይሰማውም እንጂ ውስጡ ስቃይ ላይ ነው ያለው ይህ ስቃይ በሐሳባችሁ በአእምሮ እንደምናስበው ቀላል አይደለም ኡነት ለመናገር በእሳት መለብለብ ይሄ ሲኦል የሚባል ገሃነም እሳት አይደለም ይለው በናቹራል ቋንቋ ሰው አንደርስታንድ ሊያደርግ በሚችል አይነት መልኩ የተነገረ እንጂ ከእሳት ይልቅ ዛሬ ማወራው የሲኦል አይነት ያስፈራል ሌላው ሲኦል ማለት እግዚአብሔር በማይገኝበት ስፍራ ብቻ አላልኩም ዛሬ በመድር በስጋ ስንኖር ሰይጣን ሐሳብ በመርጨት እንጂ የሚዋጋን face to face ወደዚ ዓለም መምጣት አቅም የለውም አይዳ ከመቀበሉት ሰዎች ከስጋ ሲወጡ በዛ ስፍራ they will be face to face with the devil ያለ እርዳታ የሚታደግ መልአክ ጣልቃ የሚገባ ሳይኖር የሚመራ መንፈስ ቅዱስ ወይም አይዞ ወንድሜ የሚለው ሰው በማይገኝበት ብርሃን ወይም የብርሃን ፍንጣቂ በሌለበት ተስፋ የሚባል ነገር ዜሮ በሆነበት በዛ face to face with the devil can you imagine እጅግ በጣም ጨካኝ ዲመኖች ጋር አብሮ መኖር harassment nightmare እጅግ በጣም ዘግናኝ ነው ማሰብ እንኳን that's what hell is all about ለምንድን ነው ስለ ሲኦል ተስተምሮ በሉኝ መጽሐፍ ቅዱስ ስለ ሲኦል አስተምር አላለም ስለ ሲኦል ስለ ሰይጣን ስለ ኃጢአት ማውራት አስፈልግም ካወራን ስለ እውነት ስለ ጽድቅ ስለ መልአክ አውራ እንጂ ስለ ሰይጣን እንዲህ እናስተምር አልተላክንም እግረ መንገድ ከተነገረ ውጪ በትምህርት መልክ ስለ ሲኦል ስለ ሰይጣን እንዲህ አልተነገረም ለምንድን ነው የምትናገረው እንዲህ የሚያስፈራራ ነገር በሉኝ when Jesus died ይፈራ ይደነግጥ ይጨነቅ የነበረው እየሄደበት ያለው መስቀል ሳይሆን beyond the cross he was dying 3 days and nights what a horrible ሶስት ቀናት ኢየሱስ የት ነው ያሳለፈው ከሞተበት ነፍሱ ከወጣችበት ሰዓት ጀምሮ የት ነበር ኢየሱስ በስጋው ሞተ በመንፈሱ ሕያው ሆነ ይላል ያ ሕያውነት መቼ ነው ጀመረው immediately he ahone malat no endeza kohone yesus le sigay inji le menfes yal mot weis ye yesus christos mot eske meqabir neber weis eske siol neber qedus mebesbes ni aizen atetomna nafsenim besiol ust atetwatemna heads desse milen lemen siol mehed asfelgo yesu bibal ani haylu yohannes za neberku anem fellega kemetta የነበርኩበት ድረስ ጥግ ድረስ ካልመጣ የተባለው ነገር ሁሉ ውሸት ነው God is just justice must be satisfied ሊሞትልን ከመጣ ሶስቱንም የሞት ጥግ ማየት ግድ ነው አለበለዚያ እግዚአብሔር እውነተኛ አይደለም ወይንም የተከፈለው ክፍያ ግማሽ ክፍያ ነው